ይሄ የምታዩት ሮቦት እየሰራ ያለው በ5G ነው እና ኤክስፒሪየንስ እንድታረጉት ነው የመጣ ነው። ይህ የምታዩት ሮቦት ሴንስ ያደርጋል፣ ፋሽል ኤክስፕሬሽንም ሴንስ ያደርጋል። በዋናነት ያመጣ ነው እዚህ ኤክስፒሪየንስ እንድታረጉት የፈለግ ነው። በርቀት ላይ ሆነን ሮቦቲክ ማሽኖችን ተጠቅመን በ5G ደግሞ ፍጥነትና ላተንሲ በርቀት ላይ ሆነን ፋክተሪዎቻችንን ማዘዝ እንችላለን ብለን ነበር። መረጃ መላክ እንችላለን፣ መቀበል እንችላለን። ሪሞት ሴንስ ማድረግ ብቻ ኮንትሮል ሞኒተር ለማድረግም ነው የምንገለገልበት እና እንግዲህ በቀጣይም ምን እንደሚሰራ የምታዩት ይሆናል ማለት ነው። እሺ። እሺ ክብራትና ክብራን፣ ይህንን ቴክኖሎጂ ደግሞ ዘርዘር ባለመልኩ በአጭር ደቂቃ ውስጥ ቺፍ ቴክኖሎጂ ኦፊሰር የኢትዮ ቴሌኮም አቶ ታሪኩ ደምስ ያብራሩልናል። እንቀጥላለን። እሺ አመሰግናለሁ። የሮቦቱ እየተጫወተ ምናልባት የ5G ቴክኖሎጂ በስራ አስፈጻሚያችን በዝርዝር አገልግሎቱ ተገልጿል። በምን አይነት ፊቸር ይዞ እንደመጣ በግልጽ የተቀመጠበት ሁኔታ አለ። ከ5G ቴክኖሎጂ ይዞ ከመጣው ፊቸሮች መካከል አንዱ ከፍተኛ ስፒድ ሱፐር ፋስት የሚባለው በአንድ ጊጋቢት እና እስከ 10 ጊጋቢት ድረስ ፐር ሰከንድ ማስተላለፍ የሚችልበት ነው። ሁለተኛው ላተንሲ ነው። ሶስተኛው በአንድ አካባቢ ስማርት ሆም ስማርት ሶሉሽን አገልግሎት ላይ ሊውል በሚችል መልኩ በአንድ አካባቢ በጣም እስከ 1 ሚሊዮን የሚሆኑ ዲቫይሶችን እርስ በርስ በማገናኘት የሚሰጥ አገልግሎት ነው። ስለዚህ የሮቦቱ እየተጫወተ ስፒድ ቴስት እናሳያቸዋል። ሪሊ 5G ከጊጋቢት ያለፈ ስፒድ አለው ወይ የሚለውን እዚሁ ሸራተን ላይ ቴስት የተደረገውን ስፒድ 4G እና 5G ኮምፔር እያደረገ እናሳያቸዋለን። ስለዚህ ሮቦቱንም ስፒዱን እንድትከታተሉ ጋብዛለሁ ማለት ነው። ቴንክ ዩ። ዩ ካን ፕሌይ ዘ ስፒድ። ስፒዱንም ሮቦቱን ማየት አስቸጋሪ ቢሆንም እንደምትመለከቱት 5G ላይ 1.77 ሜጋቢት ፐር ሰከንድ ወይም 1.7 ጊጋቢት ፐር ሰከንድ ያገኘን ፍታ አለ ማለት ነው። እሺ
started with a key.